ሁሉንም የግብርና ምርቶች በሚሰጠው የቤንች ሸኮ ዞን ዘንድሮ የግብርና ልማት ስራዎች ሀገሪቱ ሊገጥማት የሚችለውን የምርት እጥረት ለማካካስ የተለየ ትኩረት አግኝተዋል። ለዚህ ደግሞ በዞኑ የስንዴ በጋ መስኖ ልማት ስራዎችም ለመጀመሪያ ጊዜ ተግባራዊ እየተደረጉ ነው። የደቡብ ዞን ቴሌቪዥን ድርጅት ምልከታ ባደረገበት በዞኑ የሼ ቤንች ወረዳ ባታ ቀበሌም በበጋ መስኖ ለሚለማው ስንዴ የማሳ ዝግጅት እየተደረገ ነው። በሼ ቤንች ወረዳ የባታ ቀበሌ ነዋሪ የሆኑት አርሶ አደር ሀብታሙ ጄጅ ኩምስና አተርሴ ኤርኩት በባታ ካሱ ፕሮጀክት ለሚያለሙት የበጋ መስኖ ስራ ሰፊ ዝግጅት እያደረጉ መሆኑን ይገልጻሉ። ዱቃሽን መንግስት ነው መስኖ ዱቃሽን ተጠቀመን የተሱ ውሰንጎ ጋሱ ኦቨሪያትን ካሲ ዱቃሽ ይጥወቸም ባለፉት አመታት ሽንኩርት እናለማ ነበረ፣ በቆሎም እናለማ ነበረ በመስኖ። አሁን ግን የበጋ መስኖ ስንዴን ለመጀመሪያ ጊዜ በማሳችን ላይ ለመሞከር እቅድ ይዘናል። አፋስናቲ ባዳሌ ጥቆሺ በቃሽ ሰይ ማ ተርተር ያትን ተርተር ነው እሺ። ከዚህ ቀደም ይሄ መሬት ላይ ስናርስ አንደኛው አርሶ አደር ያርሳል፣ አንደኛው አርሶ አደር አያርስም። የማሳ ዝግጅቱ በራሱ ቡራቡሬ ነበረ። ነገር ግን በዘንድሮ በዚህ ትራክተር ከመጣ በኋላ ወጥ የሆነ የአስተራረስ ስርዓት እየተከተልን ነው ያለ ነው። በወረዳው ለመጀመሪያ ጊዜ የሚተገበረውን የስንዴ የበጋ መስኖ በቴክኖሎጂ ታግዘው እየሰሩ በመሆኑ የተሻለ ምርትንም እየጠበቁ ነው። ከግለሰብ ራሳችንንም ቀይረን መንደራችንን ቀይረን ቀበሌያችንም የሀብታም ቀበሌ የምናደርግበትን እንቅስቃሴ ነው እያደረግን ያለ ነው። መንግስትም በጥሩ ሁኔታ እየተከታተለን ስለሆነ ያው እኛም ከወዲሁ ተስፋችን ሀብታም እንሆናለን የሚል ተስፋ ነው ያለን። በወረዳው የግብርና ባለሙያዎች ብሎም አመራሩ ለዘርፍ ውጤታማነት የግንዛቤ ማስጨበጫ ስራዎችን በመስራት ሰፊ ክትትል እያደረጉ መሆኑም ተጠቁመዋል። የወረዳው ምክትል አስተዳዳሪ አቶ ጌታውን ሳይፉ የሚታዩ ውስንነቶችን እየገመገምን በአሁኑ ዘንድሮ ላይ አሁን በእርግጥ እንደ ወረዳም ተለምዶ የማይታወቅ የበጋ ስንዴ ልማት ተጀምረዋል ማለት ነው። በዚህ አንጻር እዚህ የተደራጁት አርሶ አደር ጋር ያው የግንዛቤ ስራ እየተሰራ ያለበት አግባብ አለ። ምክንያቱም ያልተለመደ ነው። በቤንች ሸኮ ዞን በተያዙ አመት የበጋ መስኖ ስራዎች ከ10500 ሄክታር በላይ ማሳን በማልማት ከ1.5 ሚሊዮን በላይ ኩንታል ምርት ለማግኘት ታቅዷል። ከዚህ ውስጥም ለመጀመሪያ ጊዜ የሚሞክረው የስንዴ በጋ መስኖ 123 ሄክታርን ይሸፍናል። ሰፊ የመስኖ ልማት እድሎች ባሉበት የቤንች ሸኮ ዞን ከግለሰቦች ጀምሮ በባለሀብት የተያዙ ያለሙ መሬቶችም እንዲለሙ እየተሰራ ነው ይላሉ የዞኑ ግብርና መምሪያ ኃላፊ አቶ መስፍን ጎብላ። እዚህ መስኖ የምናለማቸው ወደ 10523 ሄክታር አካባቢ ነው። ስለዚህ እነዚህ ማሳዎች በሙሉ በሙሉ መታረስ መቻል አለባቸው የሚል ነገር እቅድ ይዘናል። ከዛም ባለፈ ደግሞ በእቅዳችን ያላስገባ ናቸው ማሳዎች አሉ። ለምሳሌ አሁን 1000 ሄክታር፣ 500 ሄክታር፣ 300 ሄክታር የመስኖ አውታር ገንብተው ወደ እርሻ ያልገቡ የባላቱ ማሳዎች አሉ። እነዛ ማሳዎችን መግባት መቻል አለበት ብለን ጀምረናል። የቤንች ሸኮ ዞን ህዝብና መንግስት የሀገሪቱን ህልውና ለመጠበቅ ከሚያደርገው ርብርብ በተጨማሪ እንደ ሀገር ሊገጥም የሚችለውን የምርት አቅርቦት ችግር ለመሸፈንም ከእቅድ በላይ ለማምረት እየተሰራ ስለመሆኑ ነው የዞኑ ዋና አስተዳዳሪ አቶ ቀበሌ መንገሻ የተናገሩት። ከእቅዳችን ሪቫይዝ አድርገን መስራት አለብን ነው የኛ አቋም። ምክንያቱም ቅድም እንዳነሳው በአማራ ክልል፣ በአፋር ክልል በርካቶቹ በዚህ ጦርነቱ ምክንያት አብዛኛው አርሶ አደር ከምርት ወጥቶ ወደ ጦርነት ውስጥ ነው የገባው። ይሄን ነገ ማካከስ ያለበት እዚህ አካባቢ ሰላም ያለባቸው አካባቢ ስለሆኑ በተገቢ መንገድ ያቀድነውን እቅድ ማሳካት ብቻ አይደለም፣ ከዛም በላይ በተገቢ መንገድ ሰርተን አሳክተን ለሀገርም መትረፍ አልፎም ለዓለም አቀፍ ግብይት የሚደርሱ ምርቶችንም በጥራትና በመጠን አቅርበን የተሻለች ሀገራችን በኢኮኖሚ መድቀቅ እንዳትደቅ እኛም የበኩላችን አስተዋጽኦ ማድረግ አለብን የሚል አቅጣጫ አስቀምጠን ወደ ተግባር የገባንበት ሂደቶች ናቸው ያሉት። አገሪቱ የገጠማትን የኢኮኖሚ ጫና ለመመከትም አካባቢው ያለውን ምርት በህጋዊ መንገድ ለገበያ ለማቅረብ እየተሰራ ነው ብለዋል ዋና አስተዳዳሪው። እንደ ዞናችን በከፍተኛ ሁኔታ ኤክስፖርት የምናመርተው የቡና ምርት አለ። ይህን የቡና ምርት የማሰባሰቡ ስራ በከፍተኛ ንቅናቄ እየተሰራ ይህም ደግሞ በተለይ ለሀገሪቱ ኢኮኖሚ ከፍተኛ ፋይዳ ያለው ከመሆኑ ጋር ተያይዞ በህገወጥ መንገድ እንዳይወጣ ከፍተኛ ሆነ ቁጥጥር በማድረግ በተገቢ መንገድ ለታለመለት ዓላማ እንዲውጥ ለግብይት ማዕከላቶች በተገቢ መንገድ ቀርቦ ለሽያጭ እንዲደርሱ ጭምር ከሚመለከታቸው በግብርና ዘርፍ ላይ የተሰማሩ አካላቶች ጋር በመሆን እነዚህን ስራዎችን በተገቢ ውጤታማ እያደረግን ስራዎችን እየሰራን ነው። የዞኑ ህዝብ የአካባቢውን ሰላም በመጠበቅ በልማት ስራው ላይም እንዲያተኩር ተጠይቋል። ለደቡብ ቲቪ ዜና አስረሳው ገሼ ሚዛን አማን።